ኢትዮጵያን በመወከል በተለያዩ የውጭ ሀገራት የተሰየሙ አምባሳደሮችና ቆንስላዎች ለሁለት ሳምንታት ሲያካሂዱት የነበረው አመታዊ ጉባኤ ተጠናቋል። በቆይታቸውም የአምባሳደሮቹ የስራ አፈጻጸም ግምገማና ቀጣይ የስራ አቅጣጫዎች ትኩረት ተደርጎባቸዋል። በማጠቃለያ ስብሰባውም የአምባሳደሮች ቀጣይ የዲፕሎማሲ ስራ የሀገሪቱን ሰላምና ብልጽግና ማከለ እንደሚሆን ተገልጿል። ኢትዮጵያን ነጋግራቸው አምባሳደሮችም ስብሰባው ኢትዮጵያ ከሌሎች ሀገራት ጋር ያላትን ግንኙነት ይበልጥ ለማጠናከር የሚያግዝ ግብአት የተገኘበት ነው ብለዋል። ዲስ የተረቀቀ የውጭ ፖሊሲ ያለ በሱ ላይ ውይይት ተደርጓል። የማዳበሪያ ሐሳቦች ቀርበዋል። ስለዚህ በቀጣይ ይህንን አዲስ ፖሊሲ ተፈጻሚ ለማድረግ እንደገና ደግሞ የመስሪያ ቤቱን እቅድ ማለት ነው የአንድ አመት የአምስት አመትና የአስር አመት እቅዶች አሉ። እነሱ ላይ ውይይት ተደርጓል። እነሱ ከጸደቁ በኋላ ወደ ስራ ለመግባት ይረዳል ማለት ነው። አመቱ በዲፕሎማሲው መስክ በርካታ ውጤቶች የተገኘበት ቢሆንም በዛው ልክ የውጭ ጣልቃ ገብነት እየጨመረ መምጣቱ የታየበት እንደሆነም ተመላክቷል። በዚህ ረገድ የዲፕሎማሲው ስራ ከፍተኛ ትጋትን የሚጠይቅበት ወቅት ላይ ነው ተብሏል። በተለይ በአንዳንድ የውጭ ሀገራት ከተቃውሞ ጋር በተያያዘ እየታዩ ስላሉ ያልተገቡ ድርጊቶችም አምባሳደሮቹ አንስተዋል። በአንዳንድ አካባቢዎች በውጭ ሀገራት ባሉ የኛ ዳያስፖራዎች ዘንድ የታዩ መልካም ያልሆኑ ምልክቶች ታይተዋል። እንግዲህ እነዚህ ሲሆን ተቀራርበው ችግር በተባሉ ጉዳዮች ላይ መዋየትና የመፍትሄ አቅጣጫዎችን በጋራ የመተለሙ ነበር መቅደም ያለበት እንጂ ህዝብና አገርን በሚያዋርድ መልኩ የሌላው አገር ዜጋ በሚታዘበን ደረጃ ልክ መንቀሳቀሱ ተገቢ ነው የሚል እምነት የለንም። የፌዴራል የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ባደረጉት የማጠቃለያ ንግግርም የሀገርን ክብር የሚያዋርዱ ድርጊቶች ወደፊት እንዳይደገሙ መሰራት አለበት ብለዋል። ለዚህ አምባሳደሮቹ የተወከሉባቸው ሀገራት ጋር በጋራ መስራት ላይ እንዲያተኩሩ ማሳስበዋል። ከመቼውም ጊዜ በበለጠ በመላው ዓለም የሚገኙ ሚስዮኖቻችን ለሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ክፍት ሆነዋል። ነገር ግን አንዳንድ ጽንፈኞች በአንዳንድ ሚስዮኖቻችን ያሳዩት አሳፋሪ ተግባር ሊቆምና ሊታረም የሚገባው ጉዳይ ነው። በየሀገሩ የሚገኙ የኢትዮጵያ ዲፕሎማቶች የማህበራዊ ሚዲያ አጠቃቀም ስነ ምግባርንና አገርን ያስቀደመ እንዲሆንም አቶ ገዱ ጠይቀዋል። ዲፕሎማቱ ራሱ በዲስፕሊን የታነጸ እንዲሆንና በተለይ ከማህበራዊ ሚዲያ ጋር ያለው ትስስር የሀገርን ጥቅም ማዕከል ያደረገ እንጂ የሚናገረውና የሚጽፈው ወደ ውጭ እየወጣ በዲያስፖራውም ሆነ በተወከላችሁባቸው ሀገራትና ተቋማት ዘንድ ትዝብት ውስጥ የሚጥል መሆን የለበትም። እዚህ ጠበቅ ያለ ክትትልና የእርምት እርምጃ እንዳስፈላጊነቱ መወሰድ ይኖርበታል። ሁሉም የዲፕሎማሲ ግንኙነቶች የሀገርን ብሔራዊ ጥቅም የሚያስጠብቁ መሆናቸው ላይ እንዲተኮርም አሳስበዋል።